በሀገራችን በርካታ አርናቂዎች ካሏቸው ተዋናዮች ውስጥ በግንባር ቀደምትነት የሚጠቀስ አርቲስት ነው አርቲስት ሽመልስ አበራጆሮ በመድረክ ተውኔቶች በርካታ ስራዎችን ሰርቷል በተወዳጅ የአማርኛ ፊልሞችና ተከታታይ የቴሌቪዥን ድራማ ላይ በመሳተፍ በአተዋውን ብቃቱ ከህዝብ ከፍተኛ አድናቆትና ክብር የተቸረው አርቲስት ነው ሰሞኑን አዲስ በሚወጣ ፊልም በስራ ላይ እያለ በደረሰበት ድንገተኛ የአይን ጉዳት በተለያዩ ሚዲያዎች አይኑ ፈጽሞ ማየት እንደማይችል መወራቱን ተከትሎ በሀገር ውስጥና ከሀገር ውጭ በሚገኙ አድናቂዎች ላይ ከፍተኛ ድንጋጤ ተከስቶ ነበር ውድ የድሬቲዩብ ተከታታዮች አርቲስት ሽመልስ አበራጆሮ አሁን ያለበት ወቅታዊ የጤንነት ሁኔታ ምን ይመስላል ከራሱ አንደበት እንከታተል አው አው እግዚአብሔር ይመስገን አይኔ እንደዚህ ነቁልጭ ብሏል እንግዲህ በጣም ይገርማል ወሰብ ቪዲዮዎችን ያየሁኝ ነበር አሁን መስደንገጭ መረጃዎች ነበር ተለቀቀ በጣም እኔም የደረሱኝ ማለት ከተለያዩ ዓለማት ይደውላሉና ስቲል አይኔ የሚያያል አልመሰላቸው እንደውም በቅርብ ከሳውዲና ከካናዳ ወስደን እናሳክመ አይኔ ያየ ነው ታዲያ ይሄ አይኔ ካየ ለምን እንደውም በደንብ በግልጽ አትታይም ምናምን ሁሉ ይሉኛልና ይሄ ነገር የሆነው በተለይ አንድ ሁለት ቦታ ላይ ሽመልስ አበራ ሁለት አይኑን አጣ የሚለው ነገር በቃ አው በጣም ትንሽ በጣም አስጨናቂ ነውና ወሬው እንዴት ይመጣቻለ እንግዲህ አላቅም ምን ያውን ያው ኢትዮጵያ ሊንጎች ጋር እንደሰማሁት የደረሳቸው ነገር ትክክለኛ ነገር በጣም ትክክለኛ የሆነ ዘገባ ነው የነሱ አዲስ ጣምም የሚል በላይቭ ሁሉ ገብቼ እንደዚህ አይነት ችግር ደርሶብኝ እንደነበር ነገር ግን እግዚአብሔር አትርፎኛልና ሰላም ሆኔን ገልጫለሁ ግን ከዛ በኋላ ኬት እንደመጡ ሁሉ ጉዳው ግራ ነው የሚያጋባው ዳውም አሁን እየመጣን አንድ የሰማው ሽመልስ አበራጆሮ አይኑን በድንገተኛ አደጋ አጣ ነው የሚለው እና ልጁ ሲያነበው ሽመልስ አበራ ጆሮና አይኑን በድንገተኛ አደጋ አጣ እና እንደዚህ እንግዲህ ያው እዛ ላይ ከሚጻፉት ነገሮች በመነሳት ነው ሰው እንደ አይነቱ ጅምብር ውስጥ የገባውና በጣም ያስጨንቃል በጣም እንግዲህ ወሬው ስቶሪው አዲስ ፊልም እየሰራ ነው። አዎ። እዛ ፊልም ላይ አይነ ስውር ሆነ ነው የምትሰራው። አዎ። እና አይነ ስውር ሆነ ለመስራት የምታደርገው ሌንስ ችግር ፈጥሮብህ ነበር ለተወሰነ ለ24 ሰዓት አካባቢ። አዎ። እንዴት ነበር ታውሱ ነገር አሰራው? ፊልሙ ረሱስ። እሺ፣ ሰኔ 30 ሚል ፊልም ነው እየሰራ ያለሁት። አይራቅ ሚለውን ፊልም ፕሮዲውስ ያደረጉ ልጆች ናቸው ከነሱ ጋር ነው የሰራሁትና ምንድነው መጀመሪያው ቲያትሩን ካራክተሩን ሲሰጡኝ አትሶነት የሚባል 60 አካባቢ እድሜ ውስጥ ያለ ሰውዬ ይሄን ካራክተር ተጫዋች ሲሉኝ ከዚህ በፊት ያው ቴሌቪዥን ላይ ብዙ ሰው ማይረሳው ኮት የሚል አይነ ስውር ካራክተር ተጫውቻለሁ ማየት የተሳነው እና ከዛ ለመለወጥ ካራክተሩንም ለወጥ ለማድረግ ሁለተኛ ሪል እንዲመስል አይን ካራክተሩ አጋጣሚ በስኳር ህመም አይኑን ያጣ ሰው ነው አስኳርና ደም ግፊት ተባብረው አንን አሳጥኝ የሚል ሰው ነውና ካኪሞች ጋር ማክሬ ያለው እንዴት አይነት አይን ሊሆን እንደሚችል ከዛ ከሜካፒስቶች ጋር አወራውና አይኑ አይገኝም ወይ የሚል ነገር ራሴ ነኝ ያመጣሁት አይኑ አይገኝም ስል ይገኛል አሉኝ ባለቤቴ ሪታው ጋር አሜሪካ ትገኛለችና ይሄን አይን ላኪልኝ አልኳት ከዛ ያንን ሌንስ ገዝታ ውድ ነው እሱን ላከችልኝ እና ያ ሌንስ እንግዲህ ያው የተመረተው አሜሪካን ሀገር ውስጥ ነው ኒውዮርክ ውስጥ ብዙዎችም የሚሰሩበት ሌንስ ነው ሌንሱንም አንድ 6 ጊዜ ቀናት ሙሉ ያረኩት ሰዎች ያጎረሱኝ ያው የሚገርመው አሁን መነን ላይ መጨረሻ ቀረጻ ስናደርግ ከጧቱ 2 ሰዓት ተደረገልኝ ማታ 2 ሰዓት ነው ይወጣልኝ ሌንሱ ምክንያቱም በቃ ከሚወጣ ከሚገባ አንደኛ ዘውም ካራክተር ላይ ቆይት ትላለ በሁለተኛ ደረጃ ደግሞ በቀጨርሽ ይወጣልኝ ብዬ ወጥቷል ምንም አይነት ፕሮብለም አልፈጠረብኝም ባይኔ ላይ ምንድነው አብሮት የነበረ ቅባት ነገር አለ ሌንሷን የሚዘፈዘፍበት ያቺ ቅባቱ ሲያገላብጥዋት ስታልቅ ቪዥን የሚል ያይን ጠብታ
ቢደረጋለ ማለት ነው አንድ ልጅ ሐሳብ ቪዥን ተከልክሏል ተከልክሏል የብዙ ሰዎችን አይናት ፍቷል አሁን እንደውም ሆስፒታል ለአጋባቢ ሲንሰማ በቪዥን ብቻ ብዙ አይናቸው የጠፋ ሰዎች አሉ አይን ለማጥሪያ ሲደፈርስ እናምን ይጣቀሙበታልና እሱን ዘፈዘፈበት ሁለተኛ የቀረዛው ውስጥ የራሱ መዘፍዘፍ ያለ ኬሚካሊው ምን አናቀም ከዛ በኋላ ሁለት ጠብታ አድርጎ ነው እንደገና ለእንሱን ያደረገልኝ ያኔ በጣም በቃ እሳት ፊቴ ላይ ተቀመጠ ነው የሚመስለውና አቃጠለኝ ደሞ እንደጋጣሚ ፊልሙን ልጨርስ ሶስት ሲን ይቀርኝ በዛ ቀን ነው መጨረሰው እና መጀመሪያውን በቃ ያለቀሳይኔ ይመጣል ይጠርጉልኛል ሜካፕ ይቀባል በትግል ጨረስኩኝ ሁለተኛው ሲል ላይ በቃ አረ ነደርኩኝ በጣም የሚያመው ይሄ ነገር በጣም አቃጠለኝ የሆነ ችግር ተፈጥሯል አልኩ ሁለተኛ ላይ ሁለተኛ የመንገድ ሲን ስንሰራ ብርሃን ሁሉ ማየት አቃተኝ በሌ በሌ በሌንሱ ውስጥ ከዛፍት በነበረው ላይ ታይ ነበር በደንብ ያው አክቲንግ በጣም ይረዳል ደመና ነገር ነው የሚያረጋው ነጭ መኪና ሲያልፍ ብቻ ነጭ መሆኑን ታያለኝ ሌላ ከለር አያሳየ እና በጣም ግን በቃ ፔኑ አመመኝ መነጽር አረኩና በመነጽር ውስጥ ሁሉ ያልፋል እንባይ ባራቱ ማዘን ነው የሚያለቅሰው ከዛ 10 ሰዓት ላይ መትሰራ አዚዛ ምትባል ልጅ አለች እሷ ጋር አንድ ሲናል የመጨረሻው አልቻልኩም በቃ መሄድ መቀጠል ስላልቻልኩ እሷ መጣች ኢማን ለላካት አላቀ ለእግዚአብሔር ነው ለላካት ብዬ ነው ማስበው ምክንያቱም መጣችና በጣም ኮይ ተሰቃየ ነው ምንድነው ነገር ውስጥ ላይ ሌንስ ቪዥን አረ ቪዥን አይደረግ ምራሱ መዘፍዘፍ ያለው ልጁን አታሰቃዩ ታውጡት አለች ማለት ነው ሲወጣ አይኔ እና ብርሃን መቋቋም አቅቶኝ ብሸፍንም ብርሃን እንጂ ሌላ ጨረን ነገር እንጂ ሰው አይታየኝም መንገድ አይታየኝም ከዛ እናንተ ሰዎች አይናዬም አይታየኝም ስል እንደገና ሁለት ጠብታ ቪዥን አረጋልኝ ኮምፕሊትሊ በቃ አይኔ ነው መነጽር ሰጥቶኝ ምሳ ተበልተን ተረጋግተን አክም ቤት እንሄዳለን ተባባል እኔ ግን ቼክ አረግ ነበር አይኔ እንደማያይና እንደማያይ ምግብ ሲመጣ በቃ አይኔ እንደማያይ አወቅኩ ምክንያቱም የመጣው ምግብ ምንድና ምንድነ ያዘዛችሁ ስል ጥብስና ሹሮ ሹሮ ነገር ነው እንጂ ቢታየኝ አይታየኝ ከዛ እሺ ልታጠቡ አዘጋጁ ታጠቡ እስቲ ሲልኝ ታጠብኩ ስታጠቡ ማየም የባሰ ባሰ ከዛ በቃ ተደነጋገጡ እነሱ ግዴላችሁም ሆስፒታል ይዛችሁ ይሄዳል ጀርመኖች የሚባል ሆስፒታል አለ እዛ ይዘው ይሄዱ ማለት ነው እዛ ታም በብስቲት ለኛለች ምን ይ አይታየኝም እኮ የሚታየኝ ነገር የለም ስፔሻሊ ምንም አይልኝም አልኳት አሁን አንቺ ነጭ ሆነሽ ነው የምትታየኝ ዶክተሩ ጋር ቀረቡኝ ያ ዶክተሩ አሰጣው ኦሬዲ ተሰነጣጥቋል ዋናው የጥቁሩ ፓርቱ ተሰነጣጥቋል ስፔ በተለይ ይሄኛው በጣም ተጎርቷል ይሄኛውም እንደዚሁ ነው ግን ከዚህ ዝኛው ይሄኛው መለስ ያለ ነው ለዚህ ነው አይንም ማየው በቃ ኦሬዲ ተክራክ አርጓል አለች ደነገጥኩ በቃ ምንድነው የሚደረገው ለነሱም ተረባበሹ ግማሾቹ አለክሳል ግማሾቹ ምንድነው የሚደረገው አለ አራት ሰዓት አይነ መዳሪ ተቀብሮ እሱ ተሽ ይሸፈናል መጀመሪያ ቀን እንደዛን ሞክራለሁ ሁለተኛ ሞክረን ከዛ ህክምና ላይ ኦፕሬሽን እናረጋለን ህክምና ይደረጋል አታስብ ተረጋጋለች በጣም ጥሩ ዶክተሮች ናቸው አረጋጉኝ ያው ይሄን ከፍተው ሙሉ ቅባት ነገር ተደረገ አራት ሰዓት ቆይቶ ይከፈታል ተባለ ልክ ለሊት ተኝቼ ያው ጭንቀትም ስላለ ሳይ ብርሃን ነገር ሲገባ ታይ ኦኬ ብርሃን ከገባ አይኔ ያል ማለት ነው አልኩኝ ሰዓት 5 ሰዓት ላይ ሲከፈት እግዚአብሔር መስከን አይኔ ማየት ጀመረ ሁለቱም አይኔ ሁለቱም አይኔ አሁን ዛሬ ቼክ አፕ ነበርኛው እናንተ ጋር ስመጣ ምንድነው ጭኛ ትንሽ ማንበብ ላይ ቢጂ ትላለች ስለዚህ በረከት ለማሳያ መነጽር ታረጋለ በተረፈ ግን ሁሉም ሰላም ውስጥም የተጎዳ ነገር የለም ውጭም በጣም ፒስ ነው አለች እግዚአብሔር መስከ በጣም መዳን ያለ ስማ የሁነት ለመናገር እኔ እንደዚህ አይነት እንደዚህ ሰው አስብ ያላቀ በጣም ብዙ ሰው ነው የሚደውልልኝ መደወል ብቻ ሳይሆን በጣም ከተለያዩ ሀገራት አይነን እናሳክማለን ሚል ነገር ነው ያሩኝ የሁነት ኢትዮጵያ ህዝብ በጣም ምስኪን የዋ ህዝብ ነውና በመላው ኢትዮጵያ ያለ ወገኔ በጣም
موداچو ما كبراچو اني لني ينيال منم منم ايفن دنيا لوني ني گدلاچو ميالكو يالكسال بيت سبت سبسو يالكسال علاقاچو بفيسبوك بمن دولنيال اسكاون درست تكست يالالفم نا انداندي مراجا سيستلالفو بيتسبي نورال نودي سوي نورال نامنا لك يالونا انداند አይኑ ጠፋ ሁለቱን አይኑን አጣ ምናም ይለው ብዙ ሰው ረብሽዋልና በጣም በጣም አድናቂ ምናምን ብቻ በያደለም መገልጸው ነው መላው በመላው ዓለም ያሉት ኢትዮጵያ ህዝብ እግዚአብሔር አክብርልኝ እድሜ ይስጥልኝ መቼም ምን እንደሚባል አላቅም እኔ ያቺ ጊዜ የውነት አይኔ ጠፍቶ ቢሆን ምን እንደመሆን ሁሉ ግራ ይገባኛል ምክንያቱም የሰው ጭንቀት በጣም ያስጨንቅ ነበር እኔ ስልኬን ሁሉ ማን እንደሰጠው ሁሉ አላቅምና በአለም የተበተነ ነው ይመስለው በትከክ ከካናዳ ከእንግሊዝ ከምናምን ታላልቅ ሰዎች ሁሉ ያለቀሱ አያቻለሁ ራውንድ በሚል ሆነ እንትላይ ሁሉ ያለቀሱ አያለሁና የሆነት ይሄን ያለ እኔ ሰው ይሆንልኛል ያላስብምና በጣም እግዚአብሔር ስጣቸው የሆነት የሆነት በጣም ሰላም ነኝ በጣም ጤነኛ ነኝ አሁን በብዙ ስራዎች ላይ በስፋት ነው አሁን እየሰራው ያለሁት መጣለሁኝ ምን ጊዜም መቼም ለዚህ حزب ምንም ነገር ባደርግ መመለሰው ነገር ያለ አይመስለኝ በዚህ ወቅት ውስጥ ያየዋት ማለት ነውና እግዚአብሔር ይስጥልኝ ነው ማለት ሌላ ምስራው ጥይት ምን حزب ጋር ወደርሱ حزب ምን ያህል ወደ አው እኔ እቺን ክስበት ሁሉ ለምን ያሳየኝ እግዚአብሔር እንደፈጠረው ሁሉ አላቀምና የህዝቡ ፍቅር በጣም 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 ነው ያየሁት የዛሬ ስንት አመት የሊና አዳም ይለ ቴሌቪዥን ድራማ ላይ የሚያቀኝ ሰው ከአሜሪካ ወጥቷልና አይኑ ጠፋ ሽመለስ ይባል መኪና ሊጋጭ ነበርና መኪና አቁሞ ኢትዮጵያ ደውሎ ስልኬን አፈላልጎ ደወለልኝና ያለክሳል እኔ ሊና አዳም ላይ ነው ያየው ከዛ በኋላ ንቀዝቃዛው ላፈምና ፊልሞችን አይቻለውና ግን በአካል አይቻላቅምና ሳላይ አይን ጠፋ ሲባል እና ምናምን ይላልና እንደዚህ ህዝቡ እንደዚህ አይነት ፍቅር እንደዚህ አይነት ለኔ መጨነቅ በጣም ነኝ ያላቅም ለመልሰው የምችለው ነገር አይደለምና በጣም ብዙ ተረብሽዋል ይሄ ሁሉ የተረብሽ ህዝብ በጣም ሰላም መሆኔን ያው እንድትነግሩልኝ ነው ፈልገው በጣም ፒስ ነኝ በጣም በጣም ሲበዛ ጤነኛ ነኝ አዎ ሁለሴ ነው ቀረኝ ደፍረት አድርገዋል ከዚህ በኋላ ይሄን ሌንስ እኔ ሌንሱ ላይ ችግር የለውም ነው ባይ ነኝ አሁንም ከዶክተር ጋር ቀርበን ከሷ ጋር ያወራን ነበር ያይን አኪም ጋር ሳዩት ነው መተለው እሷ ማን አኪማል ያይን ሌንስ ሻጮች ጋር አሳዩት ነው እኔ እንዳጋጣሚ ሆኖ አንደኛው ሲን እኔ ሲን በመነጽር ነው የሚያልቀው መነጽር ያኛው ይሄ አይኔ የሚታየው መነጽር ተሰብሮብኝ ከዛ ጊዜው መነጽር መግዣ ጊዜ ስላልነበረኝ ነው ኮንቲኒስሊ ፊልሙ ላይ የሚታየው ከዛ ቀን ሲሻገር ግን መነጽር አድርጎ ስለሚታይ ችግር የለውም አንድ ሲን እጭ ያለችው ግን ያን ያህል አሳሳቢ አይደለም ምክንያቱም የፊልሙን የኔን ፓርት 90% ነው 95% ጨርሻለሁ ተሰርቷል በዚሁ ሌንስ ተሰርቷል እሺ በራይ ቲያትር ተለያዩ ኢትዮጵያ መድረኮች ላይ እናቀርባለን ብዙ ፊልሞችን ሰርተናል ለተመሰነ ነገር ግን አጋጥሞናል ከሜካፕ ጋር አለባሳት ጋር አልባት ጋር መድረክ ላይ ሰዓት አለ ብዙ ነገሮች አለ ኤሌክትሪክ አለ አት ነገር አለ ያ ነገር አጋጥሞናል ከስቀጣ እኔ እትንሽ ለመርኩ ይመስለኛል አሁን አትላንትና ካፕታሙ ቦጋለ የሚባል ታቀዋለ ጋዜጠኛው ጋር ሰምቶ በጣም ተናዶ ይናገረኝ ነበር ምንድነው ቃልኪዳን የሚል ፊልም ሰራ ወደ አዋሽ ህልምናት የህልም ሲነጭና በጣም ትንሽናት እና ባለቤቴ እርጉዝናት እሷን ይዤ ነው የሄድኩት እና ተቆፍሮ እቀበራለሁ እስካንገቴ ድረስ እና እኛ እናቀው ማካባቢው ሶደሬ ስለሄድን በዛው አዋሽ እንሂድና እንስራው ያን ሲን ቆፍረን ብለን ባህር ዳር ላይ ነው ምንሰራው እና ለካው አፈሩ ማህነ አድርጋል ከዛውጪ ስትወጣ እግርናጂ ላይ ሰራ ይችላል ከዛውጪ ደሞ አዋሽ በጣም እባብ ተታወቃለች በባብ ተታወቀ አለቀ አሁን እኛና ሙቀቱ አይደለንም ገባን ቦታው ተመቸን ባህሩን ምኑን አይተንና ተቆፈረ እዛ አካባቢ ያሉ ሰዎችን አስቆፈረ ተቀበርኩኝ ስቀበር ምንድነው እዛ አካባቢ ያሉ ሰዎች በጣም ተደንቀዋልና ምን ያረገ ነው አይሷል ለማግባት በባላዊ መንገድ አራ ያግባት አረ ከባድ ቦታ ነው ያለበት አራ አውጡት ልጁን እግሩም እጁም ላይ ሰራ ይችላል ሁለተኛ ውስጥ ለውስጥ የሚሄድ ባባ አለ ምን ልታረጉት ነው አራ አውጡት አለ
እንግዲህ እዛ ፊልም ላይ እቺ ሲን ከ 30 ሰከንድ በላይ ሰልጥ ኦሬዲ ነው የጠፍቼ ነበርና ሚስተር ጉዞና የተንገዳገረ ነው ላብ ያለባታል ካሜራማኑ አልቻለም ከመቀጡ ጋር በኋላ በቃ ካለበለዚያ እንገላችኋለን አሉ ካላወጣችሁት እንገላችኋለን አሉ በኋላ ያቁታል ነሱ ያየን አይሞትም አወጡኝ ማለት ነው አው ለተወሰነ ጊዜ ጀምግሬም መስራቱን ላቅቶ ነበርና እንደዚህ አይነት ነገር ሪስክ ወስጃለሁ ከዚህ በፊት ደሞ ዘው ፊልም ላይ መኪና ሰካራ ሞኜ መኪና ግጭት አለና የተለያዩ መኪናዎች የኛ መኪናዎች ነበሩ ለፊልሙ ያመጣናቸው ማለት ነው እና መኪና የሚያቆመልን ልጅ ሰው ሊያወራ ዞር ሲል ሂዱ ሲባል ያኛው መጣ ያኛው መኪና መጥቶ አነሳኝ ሰው መናገር አልችልም ለጠይቅም የምችለው ነገር አለ ፊልም እየሰራው ነው ጥፋተኛው እንጂ እነሱ አይደሉም ደግነቱን ያልጎዳኝም ተነስቼ እንደዚህ ነው ያልኩት ወንድሜም ነበር መጣሉኝ አይ ትንሽ ነው መጣኝ በርግጥ መጥቶኛል ግን ያው ያሉትም ሰዎች እንዲደናቀጡ አልፈልኩምና አይ ትንሽ ነው መጣኝ አልኩኝ የሚቀጥለው ቀን ቼክ አደረኩኝ እዚህ አካባቢ ቅጥቅጥ ነገር ነው ያለኝ እንደዚህ አይነት ነገሮች ፊልም ላይ ገጥሙኛል አንዳንዴ ሞስዶም ሪስክ እኔ ትንሽ ከብዳል አበዛዋለሁ አሁን የመጨረሻ አስተማረኝ አሁን አስተማረኝ አስተማረኝ ትርክታንሽ ምን ሶሊላችሁ ለኛል ካልኩኝ ልክ ይሄ ኖሬ እሷው እጪ ነበርችሁ አሁን በስልክ አውርታ ሊሆን ይችላል ተዘቀበፈ ልክ ኖሬ ማህበረሰብ ድረገጽ ስትመለከተው አውቀ ደብቀሃታል መሰላት አብር በሱ ሳይሆን እኔ እሷ መንፈሳዊ ነገራታል መሰለኝ አጋጣሚ ያለቀሳይ ነው ይወጣ ደወለች ታሪያስ ምናምን ስለይ ይያልኩ ነው ማውራት አለው አይኔን ትንሽ አቃጥሮኝ ምናምን ላታለው ምን ነው ስትለኝ እኔ እንጃ ቪዥን ተከቶ አይኔን አመመኝ ኦሬዲ አይኔ አይም ግን በዛ ሰዓት ከዛ በእናታ ታስጨንቀኝ በቃ በኋላ ደውል አወራረ ደስ አይልም ማለት እንጂ በኋላ እኛ ታሽጎ ወደ ቤት ስንገባ ደወለች እንዴት ነህ ስትለኝ ደህና ነኝ አይነቶ አው ቀረጻው ስትለኝ አቆም ነው ምን ነው ስትለኝ አይ በቃ አይኔን በጣም አመመኝ ላብረን ነው ተሰብስበን ቁጭ ብለን ያወራን ነው አልኳት ለምን ተሰበሰባችሁ አለች አላቅም ማለኛው እንዲው እናውራ ብለን ነው እኔ ምንም እንደዚህ ታመስባለች በያላሰብኩ እናውራ ብየነን እናውራ ብለን ነው ሲቆረጥ በቃ ወደ ቤት መጣን አልኳት እስቲ በስካይፕ ደውልልኝ አለች ታሽጓል ይሄ ስታይ እንትን ትላለች በዛ ሰዓት እህቶቼ ምናምን ያለቅሳሉ አንዷ አቴ በቃ ግማሾቹ ገብቶ ያባብሏታል አይኑ አልጠፋም ትንሽ ፋቅ ስላለ ነው ምናምን ይሏታል እሷ ልትባብላ አጋጣሚ እሷ ስልክ ላይ ደወለች ስትደውል እሷ ያለቀሰች ነው ያለቀሽ ነው ድምጽሽ ምን ይሞታል ምንድነው በምን ምክንያት ሞታ ቀድም ስደውል አይኑ አይኔን አቃጠለኝ ብሎ ነበር በስካይፕ ካላሳያችሁኝ ሞቼ ገኛለሁ አለ በቃ በቤት ስልክ ደወለች ለሰው ቼክ እኔ አነሳሁት ለምን በቤት ስልክ አነሳ እንደ ሰላም ሆነ ልንገርሽ ብዬ ነው በቃ ሰላም ኮንክ በስካይፕ ያያል ይያለች በቃ ይኸውልሽ ቅድም እንትን ሲል ሰቃጠል ሄጄ ነበር በዚች አካባቢ ስለተፋቀ አይኔን አሽገውልኝ ነው እንጂ አታስቢው እግዚአብሔር ምስክሬ ነው ልይ በቃ ሞች ይገኛሉ አላለች ቁጭ ብዬ አየችኝ ያሳየዋል ጮች በቃ ላ ማረጋጋት እነሱ ያረጋጓታል ሰለሞን ወይ ምናምን ይሰራሉ አብረውኝና አረጋጓት ምንም ልትረጋጋልች እሺ ቁም በሉት አለች ቆምኩኝ ቆም ያለው ነው ምንም አይኔ ብቻ ቆኖ ሌላ ችግር የለብኝም አልኳት በቃ እንግዲህ እስከ ነሱም ጧትም ሆኖ ለሊትም ሆኖ ያው የደወለች ነገ ታያለሽ ከዛ 5 ሰዓት ላይ በነሱ ለሊት ነው ሲከፈት ደውዬ ይሄው አይኔ ሁለቱም አይኔ ያየ ነው አልኳት እሱ በዛ ነው እንጂ ተረጋጋችሁ በዌብሳይቱ ቢሆን እርግጠኛ ነኝ ትሞታለች ሩቅ ያለ ሰው እንደምታቀው እዚህ በቅርበት እንደሚታየው አይደለም የሚሆንለትና ከባድ ነበር ይሄ ለአይነ መጥፋት ምክንያት ሊሆን የነበረ ፊልም በጣም ትልቅ ሪስክ ያስወሰደ ፊልም ነው ይችላል ምንድነው እሱ ሪሱ ሰኔ 30 ነው የሆነስ ለመናገር በጣም ቆንጆ ስክሪፕት ነው እኔ ስክሪፕት ያየው ነው መሰራው ደስ ብሎኝ ማለት ግሩፑም ቆንጆ ነው እግዚአብሔር እንግዲህ እንዴት ተደከመበት ስራ በቅርቡ ኦሬዲ አሁን ኤዲቲንግ ላይ ነው ያሉት ኦልሞስት ከ5% ወይ ከ3% በላይ ቀረጻም አልቀረው ኤዲቲንግ ላይ ናቸው ያሉት በቅርቡ ለይታ ይቀርባል ብዬ አስባለሁኝ ፍቅር ይባላል አዘጋጁ እንግዲህ ይሄ ነው ፊልሙ መልካም
ولكن يجب ان يكون هناك اشياء اخرى لانهم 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 يجب ان يك